የኮሪያ መንግስት ኮይካ በተሰኘው ድርጅት በኩል አምስት መቶ ሺህ የአሜሪካ ዶላር ወጪ የሚያወጡ የህክምና ቁሳቁሶችን ድጋፍ ለኢትዮጵያ በረከተም የድጋፉ ርክክብም የጤና ሚኒስትሯ ዶክተር ሊያታደስ ና የኢትዮጵያና ኮሪያ አምባሳደሮች በተገኙበትን የተከናወነው የተደረጉት ድጋፎች የኮቪድ-19 ወረርሽኝን ለመከላከል ና ለመቆጣጠር የሚያግዙ ግብአቶች ናቸውም የተባለው የጤና ሚኒስትሯ ዶክተር ሊያታደሰ በርክክቡ ወቅት እንደተናገሩት ደግሞ የኮይካ ድርጅት ለኢትዮጵያ መንግስት በተለይ ለጤናው ዘርፍ እገዛ ሲያደርግ ለመጀመሪያ ጊዜ ነው ኮይካ ከኢትዮጵያ ጤና ሚኒስተር ና አጠቃላይ ከኢትዮጵያ መንግስት ጋር በርካታ ስራዎችን ይሰራል በጤናው ሴክተር ብዙ ድጋፎችን የሚያደርግ ተቋም ነው ዛሬ 50 የዩኤስ ዶላር የሚያወጡ የኮቪድ ታማሚዎችን ለድጋፍ ለመስጠትና ለማመላለስ እዚጋ የምታያቸው የኔጌቲቭ ፕሬር የሚባሉ መሳሪያዎችን ነው ሰላሳ መሳሪያዎችን ያመጡልን ስለዚህ እነሱን ተረክበናል ይሄንንም ርክክብ ለየት የሚያደረገው በዚሁ ጉብኝት ለማድረግ የኮሪያ መንግስት የውጭ ጉዳይ ሚኒስተር ምክትል ሚኒስትርም እዚሁ ተገኝተዋል ሚኒስትሩ አንዳሎት ድርጅቱ በቀጣይም አምስት ሚሊየን ዶላር ወጪ የሚያወጡ የኮቪድ መመርመሪያ መሳሪያዎችንና የጽኑ መተንፈሻ ቁሳቁስ ድጋፍ ለማድረግ ቃል ገብቷል እንደ ሪፖርተራችን ቤተልሔም ጥጋቡ ዘገባም ከኮቪድ በተጨማሪ በእናቶችና ሐፀናት ዙሪያም ጤና ሚኒስቴር ከኮይካ ድርጅት ጋር በጋራ እየሰራ ይገኛል የኮሪያ አምባሳደር ሆንሚን ሊም በበኩላቸው ኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል የምታደርገውን ጥረት በቀጣይም እንደግፋለን ሲሉ ተናግረዋል ዛሬ እዚህ ለኢትዮጵያ ተገኝተናል ቫይረሱን ለመከላከል የሚደረገውን ጥረት ለማገዝ ኮሪያ ወረርሽኙን ለመከላከል የተሳካ ምላሽ ሰጥታለች ኢትዮጵያ ወረርሽኙን ለመከላከል ለጀመረችው ጥረት የምናደርገው ድጋፍ በአንድ ጊዜ ብቻ አይወሰንም በቀጣይም በአቅም ግንባታና በህክምና ቁሳቁሶች ድጋፍ በማድረግ የኮቪድ-19 ወረርሽኝ ላይ በትብብር እንሰራለን